በጌታ የተወደዳችሁ ቅዱሳን የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር እንደገና ስላገናኘን ስሙ የተባረከ ይሁን። የመስቀሉን ነገር እየተነጋገርን ነው። የመስቀል ላይ ሞቱንና ደግሞም በምድር ልብ ውስጥ መቀበሩን የምናይበት ክፍል ነው። ወደ እግዚአብሔር እንቀርብ ዘንድ እግዚአብሔር የሚፈልገውን ፍቅር በልባችን ውስጥ የሚፈጥር ለአምልኮ የሚያነሳሳ በእግዚአብሔር ፊት ነፍሳችንን ለማፍሰስ የሚያስችል የእግዚአብሔር ፍጹም ፍቅር የተገለጠበት የታሪክ ክፍል ነው፣ የንባብ ክፍል ነው። ዛሬም ቢሆን በርግጥ መስቀሉን ለመሸከም ተጠርተናል። ጌታ ራሱ ጠርቶናል። ይከተለኝ የሚወድ በኋላ ይምጣ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ብሏል። ነገር ግን እንደዚህ አይነት የእንጨት መስቀል አይደለም። ለንካፈለው የምንችለውን መከራ ከርሱ ጋር እንካፈል ዘንድ ተጠርተናል። ይሄ የሚሆነው ግን ዓለም በእኛ ላይ ያንን መከራ በማስገደድ ጭናብን አይደለም። ራስን በመካድ ደግሞ ራስን ከክርስቶስ ጋር በመቁጠር የሚመጣ ነው። በአብዛኛው የክርስትናው ዓለም ግን እንደ ቀሬናው ስምዖን ይመስላል። ሳያስበው እንዲሁ ዝም ብሎ በድንገት የሚመጣ መከራን የመቀበል ነገር ማለት ነው። ቦታው ገጠር እንደሆነ ወይም ከገጠር ሲመጣ እንዳገኙት ይገልጽልናል። ይሄ ምንድን ነው የሚያሳየን? ከከተማ ወጣ ማለቱን ነው የሚያሳየን። እዚህ ማቴዎስ ላይ አልተገለጠም፣ በሉቃስ ላይ ታገኙታላችሁ። ስለዚህ ምን ማለት ነው? ከሰፈር ውጪ እንደሆነ ከበር ውጪ እንደሆነ እንገነዘባለን። ልክ በዮሐንስ ወንጌል ኢየሱስ የተሰቀለበት ስፍራ ለከተማ ቅርብ ነበር ተብሎ እንደተገለጸው፣ በዕብራውያን 13ም ላይ ከበር ውጪ መከራን ተቀበለ ተብሎ እንደተገለጸው ስፍራው ከበር ውጪ እንደሆነ እንገነዘባለን። አዎ ጌታ ኢየሱስ ለመከራ ከበር ውጪ ቅድስት ከምትባለው ከተማ ውጪ እንደተጣለ የሚያስረዳን ነው። ይሄንንም አስመልክቶ ከእርሱ ጋር መከራን የሚቀበሉት ከገጠር መጥተው እዛው ውጪ የሚገናኙ ሳይሆኑ ወደ ውጪ የሚወጡ ናቸው። በዕብራውያን መልእክት ላይ እንደምናየው እንግዲህ ነቀፌታውን ተሸክመን ነው የሚለው። ስምዖን ቀሬናዊው ነቀፌታውን አልተሸከመም፣ አያውቀውም። ነገር ግን በዕብራውያን 13 ላይ ነቀፌታውን ተሸክመን ወደ እርሱ ይልና ወደ ሰፈር ውጭ እንውጣ ይለናል። ካለንበት ሁኔታ ውስጥ ወጥተን ኢየሱስ ወዳለበት የመከራ ስፍራ እንድንወጣ ተመክረናል። ታዲያ የሄደበት ስፍራ እርሱ ራሱ የሞት ስፍራ ነው፣ የመቃብር ስፍራ ነው። ስሙ ራሱ ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ እንደወሰዱት ነው የሚነግረን። ጎልጎታ የሚለው በዕብራይስጥ ወይም በዚያን ጊዜ ባለው ይነገር የነበረው በዕብራይስጥ ዳይሌክት በአረማይክ ቋንቋ ነው ጎልጎታ የሚለው ቃል። በግሪክ ቀራኒዮ የሚባለው ስፍራ ቃሉ ያው ነው። ጎልጎታ እና ቀራኒዮ አንድ ነው፣ የቋንቋ ጉዳይ ነው። በላቲን ካልቨሪ ያው ቀራኒዮ ነው፣ ጎልጎታ ማለት ነው። አንድ ቦታ ስያሜውን ያገኘው ሲታይ ኮረብታ ነው እና ኮረብታማ ቦታ ሆኖ ከርቀት ሲያዩት በተለይ በአንድ በኩል የራስ ቅል ነው የሚመስለው። እንዲሁ የራስ ቅል አይቶ የሚያውቅ ሰው ከርቀት በሚያይበት ጊዜ ያንን ኮረብታ በቃ በቀጥታ የራስ ቅል ይመስላል። ሁለት አይኖች ያሉት እና የሰው ፊት የሚመስል እንደዚህ አይነት ነገር መስሎ ነው የሚታይ። አሁንም ቢሆን እንደው አንዳንድ ፎቶዎችን ብታዩ ይመስላል። እና ኮረብታማ ነው፣ ክብ ነው፣ በቃ የራስ ቅል ነው የሚመስለው ቦታው።
ከዛው ከስሙ ያገኘው እንደሆነ መገንዘብ ይቻላል። በተረፈ ግን ሮማውያን ሰዎችን በስቅላት በሚቀጡበት ጊዜ ከከተማ ወጣ ያለና አመቺ ቦታ በመሆኑ ብዙ ሰዎችን በስቅላት ወይም በመስቀል የሚቀጡበት ስፍራ ነው እና በጣም የተጠላ ቅድስቲቱ ከተማ መሞት አይገባውም የሚባል በመስቀል ሞት እንዲሞት የተፈረደበት ማንኛውም ሰው ወደዚህ ስፍራ ይሄደ ይጣላል። እናም በዚያ ምን ይሆነ? ይሰቀላል። ጌታችን ኢየሱስ ክርስቶስን በተመለከተ የውርደት ሞት እንዴት እንደሞተ ሲናገር ሐዋርያው ጳውሎስ በፊልጵስዩስ መልእክቱ እርሱ ምንም እንኳን በእግዚአብሔር መልክ ቢኖር ወይም ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። እኔ አምላክ ነኝ፣ ከእግዚአብሔር ጋር እኩል ነኝ። አባቴ እስከዛሬ ይሰራል፣ እኔም ደግሞ እሰራለሁ። እኔና አብ አንድ ነን። እንደዚህ ከእግዚአብሔር ጋር እኩል ሆኖ መሆኑን የተናገረባቸው ክፍሎች አሉ። ስለዚህ ነኝና ወደ እንደዚህ አይነት የውርደት ቦታ፣ ወደ እንደዚህ አይነት የመስቀል ሞት አልሄድም አላለም። ነገር ግን ምን ሆነ? ራሱን ባዶ አደረገ፣ ራሱን አዋረደ። ለሞትም ያውም የመስቀል ሞት እንኳ የታዘዘ ሆነ ይላል። በጣም አስገራሚ ነው። የመስቀል ሞት እንኳ የታዘዘ ሆነ ይላል። ስለዚህ በአንድ በኩል የእግዚአብሔር ፈቃድ ነው። ጌቴሴማኒ ላይ መልስ አግኝቷል። መራራ ነው። እንዲህ ከሰው ከሚቀበለው መከራ ይልቅ እግዚአብሔር የሚቀበለው መከራ ምን እንደሚመስል ያውቃል። የሚጠብቀውን ነገር ያውቃል። የሚሆነውን ነገር ያውቃል። ግን አሁን ለመስቀል ሞት የታዘዘ ሆነ፣ ለሰዎቹ የታዘዘ ሆነ ከማለት ይልቅ ለሞት ያውም ለመስቀል ሞት የመስቀል ሞት የታዘዘ ሆነ። በዚህ መንገድ ወደ ራስ ቅል ወረደ፣ ወደ ጎልጎታ ሄደ። በጣም የሚገርም ነው። በዚያ ስፍራ ላይ እሱ በፈቃዱ በመታዘዝ ወደ ሞት እየሄደ ያለ ይሄንን የሚያሰናክል አሁንም ሌላ ነገር ያቀርባል። ቅድም ሸክሙን ለማቅለል የሚመስል ነገር የቀሬናውን ስምዖንን አምጥቶ ጣልቃ ሲያስገባና ያለ፣ አሁን ደግሞ በሐሞት የተደባለቀ የወይን ጠጅ ያቀርባል። ይሄም የሰይጣን ስራ ነው። ቁጥር 34 ላይ በደረሱ ጊዜ መከራ ነበር የሚጠበቀው አይደል እንዴ? ሞት ነው የሚጠበቀው፣ የመስቀል ሞት ነው የሚጠበቀው። ይሄንን ወዲያው ከማምጣት ይልቅ አያችሁት? የሰይጣን አቀራረብና ባህሪ መሪር የሆነውን ሞት ከፊት ለፊት አምጥቶ እንግዲህ ምንድን ነው እሱ? አዝኖ ነው? እነዚህ ሰዎችስ ምንድን ናቸው? ሊሰቅሉት ሊቸነክሩት አይደል? እና ምን ማለት ነው? ምናልባት እውነት ለመናገር የሚሰጡት በሐሞት የተደባለቀ የወይን ጠጅ እሱን እንዲያስታግስለት፣ መከራውን እንዲያስታግስለት ከመፈለግ ይልቅ የህሊናቸውን ክስ እንዲያስታግስላቸው የፈለጉ ነው የሚመስለው። ምክንያቱም ሰው እየተሰማው ስቃዩ እየተሰማው ማየት ተፈጥሯዊ ህሊና ስላለ ስለሚከሳቸው ያንን እንዲረሱት የራሳቸውን ስሜት ለማስታገስ ካልሆነ በቀር እውነት ለመናገር ለሱ አዝነው እንዳልሆነ እንገነዘባለን። ያኔ እንደዛ በጭካኔ ሲገርፉት አልነበር? ሲያንገላቱት አልነበር? አሁን ወደ ራስ ቅል ስፍራ አይደል ይዘውት የመጡት? አሁን ሊቸነክሩት አይደል? ታዲያ ምን ማለት ነው? በየትኛው ልባቸው ነው ሊያዝኑ የሚችሉት? ፍጹም ሊሆን አይችልም። ነገር ግን በሌላ በኩል የመከራውን ጥልቀት የኢየሱስ ሰውነት እንዳይሰማው ለማድረግ ሰይጣን በጣልቃ ገብቶ ያመጣው የመከራውን መጠን ለመቀነስ ያመጣው እቅድ እንደሆነ እናውቃለን። ስለዚህ ጌታ ኢየሱስ ክርስቶስ ቀመሰውና ምን አደረገው? ሊጠጣው አልወደደም። ከጠላት የሚመጣ የትኛውንም አይነት በጎ ሊመስል የሚችል ወይም ምህረት ሊመስል የሚችል ግን ከጠላት የሆነ ነገር አይቀበልም። እንዲሁ ነው መሆን ያለበት። በእኛም ዘንድ ልንነቃ ይገባል።
የእርሱን ሐሳብ ልንስተው አይገባም። ለኛ የሚያዝን መስሎ ሲቀርብ መገሰጽ ያስፈልጋል። ከመጀመሪያውም እንዲሁ ነው። የእግዚአብሔር ልጅ ከሆነስ ድንጋዮቹን ዳቦ አድርግ ሲለው የሰጠውን መልስ እናውቃለን። ለኢየሱስ አዝኖ እንዲበላ ፈልጎ ነው? አይደለም። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ሲመልሰው ነው የምናየው። በአንዳንድ ስፍራዎች አንተ ቅዱስ የእግዚአብሔር ልጅ እያለ ሲጠራው ምንድን ነው ያለው? ዘንበል ውጣ ነው ያለው። ከጠላት የሚመጡ ነገሮችን በሙሉ ልንነቃ ይገባል። የዲያብሎስን ሽንገላ ልንነቃ ይገባል። ስለዚህ ከዛ የመጣ ማንኛውንም ነገር መዋጥ የለብንም። ሊጠጣው አልወደደም ይላል። ከዛ በኋላ የሆነው ነገር ምንድን ነው? ሰቀሉት። በቀጥታ እንግዲህ ለዚሁ ነው የነሱ ስሜት እዚሁ ድረስ ነው። ሰቀሉት። ከሰቀሉት በኋላ ይለናል። እዚህ ስፍራ ላይ ሰቀሉት የሚለውን ትቶ የማርቆስ ወንጌል ግን ሰቀሉት ይላል። የዮሐንስ ወንጌል በዚያም ሰቀሉት የሚል ቃል እናነባለን። ሰቀሉት ግን አጭር ነው፣ አንድ ቃል ነው። ሲሰቀል ግን የሆነው ነገር እጅግ ብዙ ነው። ልንገነዘበው ከምንችለው ልንሸከመው ከምንችለው በላይ እንደሆነ አስባለሁ። ለዛ ነው በአጭር ቃል ሰቀሉት ተብሎ የተገለጸ። ግን አንዳንድ የምናውቃቸው መረጃዎች አሉ። እንዴት ሰቀሉት ብለን ስንል በችንካር እንደተሰቀለ እናውቃለን። ለዚህ በመዝሙር 22 ላይ ያለውን ልናነብ እንችላለን። መዝሙር 21 በቅንፍ 22 ላይ ስትመለከቱ ቁጥር 16 ላይ ብዙ ውሾች ከበውኛልና የክፋተኞችም ጉባኤ ያዘኝ ይልና እግሮቼንና እጆቼን ቸነከሩኝ ይላል። እግሮቼንና እጆቼን ቸነከሩኝ። ስለዚህ መቸንከር የሚለው ቃል በገመድ ሊሆን አይችልም። በገመድ አሰሩኝ ወይም ማነቁኝ አይደል። መቸንከር በየትኛውም ትርጉም በምስማር መምታት ወይም ማጣበቅ እንደሆነ መገንዘብ እንችላለን። በአዲስ ኪዳን ላይ ኢየሱስ በመስቀል ሲሰቀል ተቸንክሮ እንደሆነ የሚያረጋግጠው ሌላው ንባብ በዚህ በዮሐንስ ወንጌል ምዕራፍ 20 ላይ ያለው ቃል፣ እርሱ ግን የችንካሩን ምልክት በእጆቹ ካላየው ጣቴንም በችንካሩ ምልክት ካላገባው እጄንም በጎኑ ካላገባው አላምንም አለ ይላል። በጣም ከፍ ባለ ስቃይ እንዴት እንደሞተ የስቃዩን መጠንና ልክ በዚህ መንገድ ይገልጸዋል። በዚያም ሰቀሉት። ከተሰቀለ በኋላ ምንድን ነው የሆነው? የመጀመሪያ ስራ ያደረጉት ምንድን ነው? ልብሶቹ ላይ ነው የተረባረቡት። ምናልባት ከመሰቀሉ ጋር ተያይዞ አንድ ሁለት ንባቦችን እንጨምር። ሰቀሉት የሚለው ቃል ምንድን ነው የሚያሳየን? ሰቀሉት በዮሐንስ ወንጌል ምዕራፍ 12 ላይ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ የሚለውን ቃል በምን አይነት ሞት እንደሚሞት አይደል ሲያመለክት ይህንን አለ ይለናል። ስለዚህ ከፍ ብሎ መሰቀሉን ነው የሚያሳየ። ከዚያስ በብሉይ ኪዳን ለዚህ ምሳሌ የሚሆን ሌላ ነገር እናነባል። ሙሴ በምድረ በዳ እባብን እንደሰቀለ በርሱ የሚያምኑ ለዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ምን ይሆን ዘንድ ይገባዋል? ይሰቀል ዘንድ ይገባዋል። ከፍ ማለት አለ፣ ከምድር ለቆ ከፍ ማለት። ይሄ መቸንከሩ እነዛ ምስማሮች ኢየሱስን ከምድር ከፍ አድርገው እንደዚህ ወደ ላይ የሚያሳዩ መሆን መቻል አለባቸው። እንደ ብሉይ ኪዳኑ መሰዊያ መሆን ነው። ልክ ወደ ላይ አራቱ ቀንዶቹ የሚቃጠለውና የኃጢአቱን መስዋዕት ወደ ላይ እንደሚልኩት እንደዚያ ይመስላል። ልክ አንድ የብሉይ ኪዳን አማኝ በቅድስተ ቅዱሳን ተቀባይነት የሚያገኘው መጀመሪያ በመሰዊያው በኩል አልፎ እንደሆነው እንደዚያ ነው።
ስለዚህ ጌታ ኢየሱስ ከምድር ከፍ ብሎ መሰቀሉን የሚያሳየን ወደ ሰማይ የሚወስደው መንገድ በዚያ በሩ እንደተከፈተ በዚያ በኩል ማለፊያው እንደሆነ የሚያስገነዝብ የጠለቀ ሐሳብ እዛ ውስጥ እናገኝበታለን ማለት ነው። በሰው ዘንድ የውርደት ሞት ነው። ነገር ግን በእግዚአብሔር ዘንድ ስንመለከት ደግሞ ወደ ቅድስት የሚወስደው መንገድ የመጀመሪያው መነሻ ነው። ከመሰዊያው እስከ ቅድስተ ቅዱሳን የተዘረጋውን መንገድ በስዕልነቱ ያስታውሰናል። ከዛ በኋላ ቀጥሎ ያለው ልብሱ ከሰቀሉት በኋላ በልብሱ ላይ እጣ ተጣጣሉ። ይሄ ለምንድነው የሆነው? መጽሐፍት ይፈጸሙ ዘንድ እንደሆነ የዮሐንስ ወንጌል ምዕራፍ 19 ነግረና ከቁጥር 23 ከተጨማሪ መረጃ ጋር ጽፍሮችም ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ለእያንዳንዱ ጽፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡንም ደግሞ ወሰዱ። እጀ ጠባቡ ግን ከላይ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ እጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህም ልብሴን እርስ በርሳቸው ተከፋፈሉ በእጀ ጠባቤም እጣ ተጣጣሉበት የሚለው የመጽሐፉ ቃል ይፈጸም ዘንድ ነው ይላል። ቃል በቃል ነው የተፈጸመው። ሌሎቹን ልብሶች ተከፋፈሏቸው ለአራት፣ እጀ ጠባቡ ላይ እጣ ተጣጣሉ። ቃል በቃል ነው የተፈጸመው። አዎ፣ በብሉይ ኪዳን ንባብ መዝሙር 22 ቁጥር 18 ላይ ልብሶቼን ለራሳቸው ተከፋፈሉ። ልብሶቼን ሌሎቹን ልብሶች ለራሳቸው ይከፋፈላሉ። ይቀጥልና በቀሚሴ ላይ እጣ ተጣጣሉ። ቃል በቃል ይህ የመጽሐፍ ቃል ይፈጸም ዘንድ ይህንን ማድረግ ነበረባቸው። ነገር ግን በጣም የሚገርሙ ናቸው። እነዚህ ሰዎች የገዢው ወታደሮች ናቸው። በቤተ መንግስት ውስጥ ያሉ ጠባቂዎች ናቸው። ለነሱ የሚሆን ብዙ ነገር አላቸው። በመሰረቱ የዚህን ምስኪን ልብሶች ለዛውም የድሃ ልብስ አይደል? ሀብታም ሆኖ ሳለ ስለናንተ ራሱን ድሃ አደረገ ተብሏል። ምን ይሰራላቸዋል? ወታደሮች ናቸው። ወታደር ልብስ ነው አብዛኛው የሚለብሱት። ግን እንዴት ያለ ስስታምነት እንደሆነ እንገነዘባለን። በዛውም ላይ ፍትሃዊ ለመሆን ይፈልጋሉ። በቃ ፍትሃዊ ለመሆን አንደኛ እኩል ነው ሊደርሰን የሚገባው፣ ለአራት ንካፈል። በማካፈል ደረጃ ፍትሃዊ ለመሆን ፈለጉ። ይሄ ደግሞ ወጥ ሆኖ የተሰራው አይ የለም፣ ይሄንንስ አንቀደውም፣ እጣና አውጣ። በእጣ ነው ይሄ መሆን መለየት ያለበት። ሁሉም ነገር ፍትሃዊ ይመስላል። ግን በባለ ልብሱ ላይ ምን እያደረጉ ነው? ቸንክረውታል እኮ አይደል እንዴ? የዚህ ዓለም ፍትህ እንደዚህ ነው። ይችን ዓለም እንደዚህ ግልጽ አድርጎ የሚያሳይ ነው። የሰይጣን አታላይነት እንደዚህ ነው። የሚያሳየው ነገርና የራሱ ማንነት ምን እንደሆነ በእነዚህ ሰዎች ስዕል እንገነዘባለን። ኢየሱስ በእባቡ ተንኮል እንዴት እየተነከሰ እንዳለ አዎ፣ በዘፍጥረት 3 ላይ ያለው እንዴት አድርጎ ተረከዙን ሰኮናውን እየነከሰ እንዳለ የሚያሳይ ነው። እባባዊ ባህሪ ነው የምንመለከተው በሁሉም ነገሮች ውስጥ። ከዛ በኋላ ልብሱን ከተካፈሉት በኋላ ምንድነው ያደረጉት? የክሱን ጽፈት አኖሩ። የክሱን ጽፈት እዚህ ላይ የሚለው ምንድነው? ኢየሱስ የአይሁድ ንጉስ ነው ይላል። የዮሐንስ ወንጌል ላይ ግን ሙሉን ከነ ታሪኩ ይነግረናል። ኢየሱስ የናዝሬቱ ኢየሱስ የአይሁድ ንጉስ ወይም የአይሁድ ንጉስ የናዝሬቱ ኢየሱስ ተብሎ ነው የተጻፈው። ሉቃስና ዮሐንስ እንደሚነግሩን ከሆነ በሶስት ቋንቋ ነው የተጻፈው፣ በዕብራይስጥ፣ በሮማይስጥ እና በግሪክ ቋንቋ። በዚያን ጊዜ የነበሩ የስራ ቋንቋ፣ የባህል ቋንቋ፣ የሃይማኖት ቋንቋ ናቸው። ዓለም አቀፍ ይዘት አላቸው። ግሪክኛ ምንም እንኳን የበለጠ ዓለም አቀፍ የስራ ቋንቋ ይሁን እንጂ የግንኙነት ቋንቋ ይሁን እንጂ ሶስቱ ቋንቋዎች ግን ታዋቂዎች ናቸው። ይበልጡን ዕብራይስጥ ወይም አረማይክ ደግሞ የአካባቢው ቋንቋ ነው። ስለዚህ ሰው ሁሉ እንዲያውቀው ነው።
ማን ነው ይሄን የጻፈው ብለን سنል እዚህ ስፍራ ላይ የክሱን ጽፈት በራሱ ላይ አኖሩ ነው የሚለው የሆኑ ሰዎች መተው እንዳኖሩ እንገነዘባለን ግን ጉዳዩን ተግባራዊ ያደረገ ወይም የጻፈው ማን ነው ሲባል ገዢው ራሱ ጲላጦስ ነው የይሁዳው ገዢ እና በመስቀሉ አናት ላይ ይሄንን አደረገ እንደውም ጻፎችና ፈሪሳውያን ወይም የካህናት አለቆቹ ተቃወሙ ጲላጦስን አግኝተውት ራሱን የአይሁድ ንጉስ ነኝ እንዳለ እንጂ አንተ እንዴት የአይሁድ ንጉስ ነው ብለህ ጽፋለህ ሲሉት የጻፍኩትን ጽፌአለሁ አለ አስቡት ለቄሳር መንግስት ተቆርቋሪ ነኝ የሚል አንተ እሱን ለመስቀል ሞት አሳልፈህ ካልሰጠህ ወይም ይህን ሰው ብትፈታው የቄሳር ወዳጅ አይደለህም ሲሉት የፈራ ሰው ለስልጣኑ በጣም የሚጠነቀቅ ሰው እንዴት አድርጎ ይሄን ሊያደርግ ይችላል? በዛን ጊዜ የሚሰቀሉ ሰዎች ሁልጊዜም በስቅላት የሚቀጡ ሰዎች የተሰቀሉበትን ወንጀል ወይም ነው የሚባል ነገር እዛ ላይ ይለጠፋል። አሁንም ይህ ሰው ኢየሱስ የአይሁድ ንጉስ የናዝሬቱ ኢየሱስ ብሎ በሚጽፍበት ጊዜ እንግዲህ የተሰቀለው በዚህ ጥፋት ነው ለማለት ይመስላል። ግን ክሱ ይህ ነው ከሚል ይልቅ ዝም ብሎ እንደ አንድ አርማ ይህ ሰው የናዝሬቱ ኢየሱስ ነው የአይሁድ ንጉስ ነው የሚል ነው። በጣም የሚገርም ነገር ነው። የጻፍኩትን ጽፌአለሁ የሚለውም አገላለጽን የሚያሳየን በቃ እናንተ የምትፈልጉት የፈለገ ስሜት ቢኖራችሁ የጻፍኩትን ጽፌአለሁ። ይህንን ሰው ያስገደደ በውስጡ በስሜት ውስጥ የተፈጠረ ነገር እንዳለ እንገነዘባለን። አዎ ከናዝሬት የተነሳው እርሱ ወደፊት የሚመጣው ዓለም ንጉስ ነው። ከአይሁድ መካከል የሚነሳ ከይሁዳ የሚነሳ በትረ መንግስትን የሚጨብጥ አህዛብን በብረት የሚገዛ የአይሁድ ንጉስ መሆኑ እንዲመሰከር የእግዚአብሔር ፈቃድ ሆኗል ማለት ነው። በዚህ ስፍራ ላይ ቀደም ሲል በዘበት ነበር የአይሁድ ንጉስ ሰላም ላንተ ይሁን የሚል የዘብተውበት ነበር። ያሁኑ ግን ጉዳዩ የዘበት አይደለም አንድ ቀን የምንጋፈጠው እውነት ነው የሚል ትርጉም ያለው ደግሞ በሶስት ቋንቋ መጻፉ መላው ዓለም የሚያውቀው እንዲያውቀው የተደረገ እውነት መሆኑን ብቻም ሳይሆን የሚመጣው የአይሁድ ንጉስ ታዲያ ዓለምን የሚገዛ መሆኑን እነዚህ ሁሉ ነገሮች እንዲረጋገጡና እንዲመሰከሩ የእግዚአብሔር ፈቃድ እንደሆነ ነው የምንገነዘበው። በመቀጠል ያደረገው ነገር ምንድነው? የሆነው ነገር ምንድነው? ቁጥር 38 ላይ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከርሱ ጋር ተሰቀሉ ይላል። በጣም የሚገርም ነው። በዮሐንስ ወንጌል ኢየሱስን በመካከል ሰቀሉት ይላል። ወንበዴዎች ብሎ ይጠራቸዋል እዚህ ስፍራ ላይ። በሉቃስ ወንጌል ላይ ክፉ አድራጊዎች ተብለዋል። እንዲሁ ክፉ ማድረግ ብቻ ሳይሆን በጣም ወንበዴ። ወንበዴ ምንድነው የሚያደርገው? ይዘርፋል፣ ይገላል፣ ይቀማል አይደል? እንደዚህ ማለት የወንብድና ስራ እንደዛ ነው። በሌሎች ትርጉሞች እንደውም ሌቦች ነው የሚላቸው። ሌቦች ነው የሚባሉት እነዚህ ሰዎች። እና እሱን በመካከል አድርገው ሰቀሉት። ምንድነው ሐሳቡ? መከራው ምንድነው እዚህ ስፍራ ላይ? የማርቆስ ወንጌል ይጠቅስና ይገልጻል። ምንድነው የሚለው? ከአመጸኞች ጋር ተቆጠረ ያለው ቃል ተፈጸመ ይለናል። በኢሳይያስ 53 ላይ የተነገረ ነብዩ ኢሳይያስ የገለጸው ነው። መቃብሩን ከክፎች ጋር አደረጉ ሲል ከክፎች ጋር ሲሰቀል ከአመጸኞች ጋር ተቆጠረ ነው። እንግዲህም በፈቃዱ ነው የገባው። በበርባን ቦታ ነው። ልብ በሉ፣ በርባን ቢፈረድበት ኖሮ የሚሰቀለው እዚህ ቦታ ላይ እሱ ነው። የበርባን መስቀል ነው የሱ መስቀል። ስለዚህ ምን ማለት ነው? እነዚህ ሁለት ሰዎች እንደ በርባን አይነት ሰዎች ናቸው። ሁከተኞች ናቸው፣ ሌቦች ናቸው፣ ነፍሰ ገዳዮች ናቸው፣ ዘራፊዎች ናቸው። እና እዛ ቦታ ላይ ነው ኢየሱስን የምናገኘው። ግን እሱ በራሱ ማንነት ማን ነው ሲባል ንጹህና ቅዱስ የሆነ ያለ ተንኮል አይደል እንዴ? ከኃጢአተኞች የተለየ፣ ከአመጸኞች የተለየ፣ ከክፉ አድራጊዎች የተለየ ነው። ታዲያ
ለምንድን ነው የተቆጠረው? አያችሁት? ምንድነው የሚያሳየን? ኢየሱስ ክፉ ከሆኑ ከክፉ አድራጊዎች መካከል የርሱ የሚሆኑ ሰዎች እንዳሉት ነው የሚያሳየው። ሶስት ክፉ አድራጊዎች እዩና ከዛ ውስጥ አንድ ሶስተኛው እኮ ምንድነው? ቅዱስ ነው አይደል? በዛ ክፉ አድራጊ ቦታ የገባው አንደኛው ቅዱስና ንጹህ ነው። ዓለም በሙሉ በክፉ እንደተያዘ እናውቃለን። አዎ፣ ዓለም በሙሉ በውንብድና፣ በሌብነት፣ በውሸት እንደሚገዛው ሰይጣን ከሆነ ከዚህ ውጭ ምን ይጠበቃል? ግን ከዛ መካከል ኢየሱስ በእነርሱ ፈንታ እንደሞተላቸው ያመኑ ከፍርድ የዳኑ እነርሱ ኃጢአታቸውን፣ በደላቸውን፣ ክፋታቸውን፣ እርግማናቸውን በእርሱ ላይ ያኖሩ እነርሱ የእርሱ ቅድስና የእርሱ ንጽህና በእነሱ ላይ ይሆንላቸዋል። ይሄንን እንማርበታለን ማለት ነው። ክብር ለጌታ ይሁን።